ሰበር ዜና ጠቅላይ ሚኒስትር አብይ አህመድ የመጀመሪያውን ምዕራፍ አጠናቀው ለተወሰነ ጊዜ ወደ ቢሮ መመለሳቸውን አስታወቀው ከጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ የተሰጠ መግለጫ አለ የመግለጫውን ሙሉ ቃል እንደሚከተለው አቀርባለሁ ኢትዮጵያ በጀግኖቿ ልጆቿ ትከበራለች ትታፈራለች ኢትዮጵያን መገዳደር ይሞከር ይሆናል ተገዳድሮ ማሸነፍ ግን ትላንትም አልተቻለም ዛሬም አይሆንም ነገም አይቻልም ኢትዮጵያ የሚለው ስም ሁሌም ከአሸናፊነት ጋር የተያያዘ ነው ከጥቂት ጊዜያት በፊት ኢትዮጵያ ሊወጋ የተነሳውን ጠላት በጋራ ሆነን እንድንመክት ጦር ግንባር የያዘውን ቀጠሮ ጠላትን አንገት ሲያስደፋም ኢትዮጵያን ቀና አድርጓታል ሀገራችን ታፍራና ተከብራ እንድትኖር ለማድረግ በጦር ግንባር እየተከፈለ ያለውን መስዋዕትነት የኢትዮጵያን የአሸናፊነት ስም የሚመልስ መሆኑን እያበሰርኩ እያቀረብኩትም ጥሪ ተቀብላችሁ ህይወታችሁን ጉልበታችሁን ሐሳባችሁን እውቀታችሁን ጊዜያችሁን ሙያችሁን ለሰጣችሁ ሁሉ በኢትዮጵያ ስም ላመሰግናችሁ ወዳለሁ በዚህ አጋጣሚ የመጀመሪያውን ምራፍ አጠናቅቄ ለተወሰኑ ጊዜያት ወደ ቢሮ መመለሴን እየገለጽኩ ዛሬም ሆነ ወደፊት ጠላቶቻችን ጉልበታቸው ዝሎ የጥላቻና የጠበኝነት መንገዳቸውን ጥለው የፍቅርና የሰላም መንገድን እስኪመርጡ ትግላችን ይቀጥላል የኛ ፍላጎት ሁሌም ሰላምና ፍቅር ነው ኢትዮጵያ ህብረ ብሔራዊ አንድነቷ ተጠብቆ የብልጽግና ጉዞዋ የተቃና እንዲሆን ያለንን ፍላጎት ከጅምሮ አሳውቀን ለተግባራዊነቱ ስንተጋ ቆይተናል ነገር ግን በተደጋጋሚ ያቀረብነውን የሰላም አማራጭ ባለመቀበል አሳታፊና አካታት የሆነውን አዲሱን የፖለቲካ ባህላችንን ረግጦ በመውጣት ጥፋታችንን ጥፋትና እልቂትን ለማስቀረት ሲባል የተደረገውን ትዕግስ ከቁባ ለመቁጠር እያንዳንድ የውጭ ጠላቶችን አፈናና ድጋፍ በመተማመን አሸባሪ ህወት ከግብር አምሳሌቹ ጋር ሆኖ በሀገራችን ላይ አደጋንደቅኖ ነበር ነገሮች ያለቁና የተጠናቀቁ እስኪመስሉ ድረስ ኢትዮጵያን የማያውቁ ሁሉ በስጋት በፍርሃት ተውጠው ነበር ሰግተው ሊያሰጉን ፈርተው ሊያስፈራሩን ይሞከሩ የውስጥና የውጭ አካላትም ነበሩ ልጣችን የተራሰ ጉድጓዳችን የተማሰ መስሎ የተሰማቸው ነበሩ ኢትዮጵያን የአሸናፊነት ሚስጥር የሚያውቁት ብቻ በጽናትና መጨረሻ የቆሙትም አጋጣሚ ተፈጥሮ ነበር ወደ ትግል የገባ ነው ሀቅን ይዘን ነውና የኢትዮጵያ አምላክ እንደ ከኛ ጋር ነበር ድካማችንን አበርትቷል ህዝባችንን ከዳር እስከ ዳር አነቃክቷል። የሰራዊታችንን ቁጥርና አቅም ጨምሮልናል ልባችንን አጀግኖታል የኢትዮጵያን አሸናፊነት በአይናችን አሳይቶናል ውድቀታችንን ሲመኙ የነበሩ ሁሉ አሳፍሮና ዳግም የኢትዮጵያን ስም በወርቅ ቀለም እንድንጽፍ አስችሎናል የዚህ ታሪክ አካል ለመሆን ፈጣሪ ድሉን የሰጣችው ሁሉ እንኳን ደስ ያላችሁ የኢትዮጵያን ስም ከማድመቅ የበለጠ እድል የለም ና በቅዳችን መሰረት የመጀመሪያው ምዕራፍ ዘመቻ ለህብረ ብሔራዊ አንድነት በሁለት ሳምንት ውስጥ አሳክተናል የመከላከያ ሰራዊት የክልሎቹ ልዩ ኃይሎች የፌዴራል ፖሊስ አባላትና የየአካባቢዎቹ ሚሊሻዎችና ታጣቂዎች በከፈላችሁት መስዋዕትነት ለልጆቻችሁ የምንነግረው ድንቅ ታሪክን ሰርታችኋል በሁሉም መስክ በደጀንነት የተሳተፋችሁ ሁሉም የኢትዮጵያን ውድ ሀብቶች መሆናችሁን በአይናችን በአይናችሁ አይታችኋል ትግሉ ገና አልተጠናቀቀም ነጻ ያልወጡ አካባቢዎች አሉን አሁን የፈተነን ኃይል ዳግመኛ ኢትዮጵያ ፈተና ሆኖ እንዳይመጣ የሚያስችል ዘላቂ መፍትሄ ልንሰጠው ይገባል ለዚህኛው ችግር የምንሰጠው መፍትሄ ወደፊት ለክፎ ያሰቡንን ሁሉ እጃቸውን እንዲሰበስቡ ማድረግ አለብን ላለፈው የምናመሰግንበት እንጂ ጨርሰናል ብለን እፎ የምንበት ወቅት ላይ አይደለንም የተበተነው ጥላት እንዲማረክ ማድረግ አለብን አካባቢያችንን ከበፊቱ በበለጠ ነቅተን የመጠበቂያ ጊዜውም አሁን ነው ፍተሻና ሰሳዎችን አጠንክረንም መቀጠል ይገባናል ጥላት ያፈረሰውን መልሰን መገንባት የተፈናቀሉትን መመለስ የልማትና የመልካ ስራዎችን ከበፊቱ በበለጠና በፈጠነ መንገድ ማሳለጥ ይጠበቅብናል ለሰራዊታችን የምንሰጠውን ሁለንተናዊ ድጋፍ በአይነትም በብዛትም አጠናክረን የምንቀጥልበት ወቅት ነው ያልዘመቱ ወገኖች ግማሽ ያህል ጊዜና ጉልበታችን ለዘማሽ ቤተሰቦች መስጠት ይጠበቅባቸዋል እነሱ ለእኛ ህይወታቸውን ሲገብሩ እኛ ለነሱ ገንዘብና ጉልበታችንን መስጠት ቢያንስ እንጂ አይበዛብንም እናም በተገኘው አጋጣሚ ሁሉ የዘማች ቤተሰቦችን መደገፍና ማበረታታት አለብን ትግሉ በጦር ግንባር ብቻ አይደለም በሁሉም መስክ መፋለም ይገባናል የገበሬውን እህል አንዲት ፍሬንዳት ባክን አድርገን ወገባችንን አስረን መሰብሰብ አለብን በዲፕሎማሲውና በፖለቲካው ዘርፍ የምንሰራቸው ስራዎች በአዳዲስ መንገዶች እያከናወንን መቀጠል ይገባናል ወጪ ቆጥበን ጊዜና ጉልበትን ጨምረን ለሀገራችን ታይቶ በማይታወቅ ሁኔታ መስራት ከእያንዳንዳችን ይጠበቃል በተለይ በተለይ በህልውና ዘመቻው ወቅት ያየነውን የኢትዮጵያውያንን አንድነት አለም ፍጻሜ ሀብታችን አድርገን መቀጠል አለብን በገጠርና በከተማ በሀገር ቤትና በውጭ በግንባርና በደጀን ያላችው ሁላችን ለአንድ አላማ ተሰለፈን አንድ ግብ እያሳካን ነው ማንም ተነስቶም ኢትዮጵያን ማውረድ ከማይችልበት ማማ ላይ እየሰቀልናት ነው ይህ አንድነታችን እንዲዘልቅ ከፋፋይ ሀሳቦችን እንመክት የድል አጥቢ አርበኞችን እንቃወም በተጋድሏችን ያገኘነውን ነገር ለማቅለል የሚፈልጉትን ፊት እንንሳቸው በጋራ ታግለን በጋራ ያገኘነውን ድል እንደ ቅርጫ ስጋ ሊመድቡ የሚነሱትን አቀራጮች እናነውራቸው ያሸነፈችው ኢትዮጵያ ናት ከዚህ የወረደ ነገር አንቀበልም የገጠምንን ፈተና ብዙ መከራና ችግር ያስከተለብን ቢሆንም በምንም መንገድ የማናገኛቸው ድሎችንም ይዞልን መጥቷል ከገጠመን ፈተና ይልቅ በድሎቻችን ላይ አተኩረን ከሰራን ኢትዮጵያን ሀያልና ራሷን በሁሉም መስክ የቻለች ሀገር እናደርጋታለን ከፈጣሪ ቀጥሎም በፈተናችን ጊዜ አብረውን ለቆሙና በአለም አደባባይ ለተሟገቱልን ሁሉ ኢትዮጵያ ከፍ ያለ ታቀርባለች ታቀርባለች ነው ህልውልናችንን የማስከበር ኢትዮጵያን በጽኑ መሰረት ላይ የመትከል ተጋድሏችን በፍጥነት አጠናቀን ወደ ብልጽግና አጀንዳችን በሙሉ ጉልበት በቅርቡ እንደምንመለስ እምነቴ ነው ኢትዮጵያ በልጆቿ ጥረት ሳፍራና ተከብራ ለዘላለም ትኑር ፈጣሪ ኢትዮጵያንና ህዝቦቿን ኒባርክ ህዳር 29 ቀን 2014 ዓ ም